ምስጋና ለእናንተ ጅማት ስንቆይ ከባ ያረካው ሳን ሚሰ መራራ ኑሮ የሚያጣፍ ኢየሱስ ልብ የሚነጨው ሰውናራሰው ኢየሱስ መድኃኒቴ ጌታዬ ባንተ ነው የጣፈጠው ኑሮ ስለሆን ባለ አያቋርጥ ኢየሱስ መድኃኒቴ ጌታዬ ባንተ ነው የጣፈጠው ኑሮ ስለሆን ባለው አያቋርጥ ምስጋናዬ ነገር የሚመስለኝ ለካውን ዶክተር እንደተናገርከው እንግዲህ አንድ መሪ በአንድ ቤተክርስቲያን ውስጥ ሲቀመጥ በተለይ በውስጡ ያሉትን ሰዎች በተለያየ ጸጋ ያሉትም ጸጋቸውን እንዲገልጡ ባለማድረግ ማፈን በራሱ የመሪነቱን ኳሊቲ እንዲይዝ አያደርገው ማለት ወይስ እንዴት ነው? አንድ መሪ ሁሉ ጊዜ በሁሉም አቅጣጫ ሙሉ ሰው ሊሆን አይችልም። አንድ መሪ እንደገና በሁሉም አቅጣጫ ጎደሎ ሊሆን አይችልም። ሁሉንም የሚያውቅ ወይም ምንም የማያውቅ ሊሆን አይችልም። ሁሉንም አውቃለሁም ካለ ችግር ነው። ምንም የማያውቅም ከሆነ ችግር ነው። ያ መሪ አይደለም። አንድ መሪ ጥሩ መሪ ሊባል የሚችለው የሱን ብቃት እና የሌሎቹን ብቃት ለይቶ የሚያውቅ እሱ ብቃት በሌለው ኤሪያ ላይ በሌለው ቦታ ላይ ሌሎችን የሚያሰማራ የሆነ እንደሆነ ነው። አንድ ሰው ነው። ሁለተኛ ቤተክርስቲያን ኦርጋኒዝም ነች፣ አካል ነች። ህይወት ያለው ህንጻ አይደለም፣ ድርጅት ኢንስቲትዩሽን አይደለችም፣ ኦርጋናይዜሽን አይደለችም። መጀመሪያ ድረስ ሰዎች ናቸው። በዛ ቤት ውስጥ የሚሰበሰቡ ክርስቲያኖች ናቸው። ቤተክርስቲያን የክርስቲያን ቤት ናት እንጂ ቤቱ በራሱ የእግዚአብሔር መንግስት አይደለም። እንደዚህ በሚሆንበት ጊዜ በዛ ቤት ውስጥ ያሉ ሰዎች ያድጋሉ። በአካል ያድጋሉ፣ በኤጁኬሽን በተለያየ መንገድ ያድጋሉ፣ በመንፈሳዊ ህይወትም ያድጋሉ፣ በጸጋም ያድጋሉ። እና የአንድ መጋቢ ድርሻ ወይም አብረውት ያሉ የቤተክርስቲያን መሪዎች ድርሻ እነዚህን ሰዎች እንደ ጥሪያቸው እንደ ጸጋቸው ማሳደግ እና በጥሪያቸውና በጸጋቸው አንጻር ደግሞ ማሰማራት ነው። ኤፌሶን ምዕራፍ 4 ቁጥር 11 ጀምሮ የተመለከተ እንደሆነ የእግዚአብሔር ቃል የሚናገር ይህን ነው። እግዚአብሔር ልዩ ልዩ ጸጋን ወደ ቤተ ክርስቲያን ያመጣው ያፈሰሰው ከትንሣኤ በኋላ እነኚህ ልዩ ልዩ ጸጋ የተቀበሉ መሪዎች በቤተ ክርስቲያን ውስጥ ገብተው ቅዱሳንን በጥሪያቸው በጸጋቸው እንዲያድጉ እንዲሰማሩ እና የእግዚአብሔር መንግስት እንዲሰራ በዛ ጸጋ በዛ ልዩ ልዩ ጸጋ የሚገለገሉ ደግሞ ኤዲፋይ እንዲሆኑ እንዲታነጹ ወደ ቅድስና ወደ ሙላት ወደ ብቃት እንዲያድጉ ለማድረግ ነው። ይህንን የማታደርግ ቤተክርስቲያን በሽታ አላት፣ ችግር አላት።
ስለዚህ ቆመ ብላ ማሰብና በሽታዋን ማሳከም ወይ መታከም በጣም ጥሩ ነው ይመስለኝ። ስለዚህ ያንድ መሪነት ኃላፊነት ብቃቱን እና ብቃት የሌለውን የሌለበት የሌለ በምን ኤሪያ ላይ ብቃት እንደሌለው አይቶ ብቃት ያላቸውን ሰዎች አጠገቡ አቁሞ ተባብረን ሙሉ አካል ፈጥረን የምንሄድበት ነው። ስለዚህ ጳውሎስንም ስንመለከት ቤተክርስቲያን የሚገልጥበት መንገድ የሐዋርያ ሥራ ማነው ሳኔ ቆሮንቶስ 12 ላይ እንደ አካል ነው፣ አንዱ እንደ እጅ፣ አንዱ እንደ ዓይን፣ ሌላው እንደ ጆሮ፣ እንዲህ እንዲህ እነኛ አካሎች ሁሉ መጥተው እንጂ አካልን ሙሉ የሚያደርጉት አንድ የአካል ብልት ብቻውን አካልን ሙሉ አያደርግም። ወይም አካል ሁሉ የሚፈልገውን አገልግሎት መስጠት አይችልም። የቤተ ክርስቲያንም ህይወት ከዚህ አንጻር ነው የሚታየውና ልዩ ልዩ የቤተ ክርስቲያን አባሎች ልዩ ልዩ አገልግሎቶችን ሰጥተው ቤተ ክርስቲያኒቱን ሙሉ አድርገው አሳድገው ጤነኛ ቤተ ክርስቲያን አድርገው የሚሄዱበት አይነት ሁኔታ እንጂ ሰው የማይሰማራበት ከዓመት እስከ ዓመት ሰዎች አድገው አንዱን ወንጌላዊ፣ ሌላውን ሽማግሌ፣ ሌላውን አስተዳዳሪ ወይም ደግሞ ከቤተ ክርስቲያኖች አንዱን ነጋዴ፣ አንዱን ሐኪም፣ አንዱን መሐንዲስ አድርጋ የማታሰማራበት ወይም ደግሞ በበጎ አድራጎት ስራ ወይም በተለያየ መስክ ሰዎች ራእያቸውን ተሰጥቷቸውን እያዩ እግዚአብሔርን በተለያየ መንገድ ተሰማርተን እናገለግላለን ወደሚሉበት ደረጃ የማታደርስ ከሆነ ይሄ በጣም አስቸጋሪ ነው። ምን ትላለህ? እንደገና ደግሞ በመሪና በተከታይ ወይም በምእመኖች መሃል ምን አይነት ነገር መኖር አለበት ብለህ ነው የምታስበው? በዚህ እንግዲህ መሪነትን ስንተረጉም አንዱ ብዙ ጊዜ የሚረሳ ደግሞ መታየት ያለበት ትልቅ ነገር መሪ ያየውን ራእይ ወደ ተፈጻሚነት ሊያደርስ የሚችለው ተከታዮች የኖሩ እንደሆነ ነው። ተከታይ በሌለበት በመሰረቱ መሪ የለም። የሩጫ ውድድር አለ የሚባለው የሚወዳደሩ ሌሎች ሰዎች ካሉ፣ አንድ ሰው ብቻውን የሚሮጥ ከሆነ ማንንም አያሸንፍም፣ በማንም አይሸነፍም። ስለዚህ መሪነትንም ስንመለከት መሪና ተከታይ አንድ ላይ ሆነው ተግባብተው ተስማምተው የሚያገለግሉበትና የሚወጡት ሩጫ ነው። ስለዚህ ተከታይነት ማለት ሁል ጊዜ የመሪውን ድምፅ እየሰሙ መሪ የሚለውን ነገር ብቻ እያደረጉ የሚኖሩ ሰዎች ማለት አይደለም። መሪው ያመነበትን ራእይ ለነሱ አምጥቶላቸው እነሱም ያንን ራእይ ተቀብለው አብረው ያንን ራእይ የሚፈጽሙበት መንገድ ዘዴ ፈጥረው በዛ መስክ እያገለገሉ የሚሄዱበት ነው እንጂ የሚሆነው የመሪነቱ ስርዓት መሪው ከብት እንደሚነዳ ወይ እንስሳት እንደሚነዱ ከፊት ወይ ከኋላ ሆኖ ሂዱ ወይም ተከተሉ የሚልበት አይነት አይደለም የመሪነት ስርዓት። ስለዚህ በመሪነትና በመሪዎችና በተከታዮች መካከል ትልቅ ግንኙነት አለ። ያ ግንኙነት ውጤት አምጪ ግንኙነት እንዲሆን ካስፈለገ መሪ የተከታዮችን ድርሻ ማወቅ አለበት፣ ተከታዮችም የመሪን ድርሻ ማወቅ አለባቸው። ሁሉም ደግሞ ድርሻውን መወጣት መቻል አለበት። ለምሳሌ ብዙ ጊዜ ስህተት ከሚፈጠርበት በታሪክ ውስጥ ከምናያቸው አንዱ ናፖሊዮን የተባለ ንጉስ ተነሳ፣ ከዚህ ተነስቶ ይሄን ሀገር ሁሉ ገዛ፣ አሸነፈ፣ መንግስቱን አስፋፋ በሚባልበት በዚያ ዘመንና ታሪክ ውስጥ ወታደር ሆነው የሞቱት የተጋደሉት ወታደሩን በተለያየ ደረጃ የመሩት ሰዎች አይታዩም። ናፖሊዮን ብቻውን ሁሉን እንዳደረገ አይነት። ስለዚህ ንጉሱ የታሪክ ሁሉ መጀመሪያም መጨረሻም በቃ ዳሩ ማዕከሉ እሱ ብቻ የሚደረግበት ይሄ ስህተት ነው። ያኔም ስህተት ነው፣ ዛሬም ትክክል ሊሆን አይችልም። ስለዚህ በቤተ ክርስቲያን ውስጥ ጌታ ኢየሱስ ራሱን የተመለከትን እንደሆነ ለደቀ መዛሙርቱ ሊሰጣቸው የሚገባውን ትምህርት ከሰጣቸው በኋላ የተማሩትን ይዘው ወደ የመንደሩ ሄደው ያንን የተማሩትን በተግባር እንዲሞክሩ ሲያደርጋቸው እንመለከታለን። ሂዱ ሁለት ሁለት እያደረገ ላካቸው ይላል። ለምሳሌ ሄዱ እና ሄደው ያደረጉትን መጥተው ሪፖርት ሲያደርጉ እንመለከታለን። ሪፖርት ሲያደርጉ በትክክል ያዩት ነገር ነበረ፣ ትክክል ባልሆነ አቅጣጫ ያዩት ነገር ነበረ። አንዳንዱን ደግሞ በጣም ኤግዛይትድ ሆነው ለምሳሌ አጋንንት እኮ አወጣን፣ በሽታ እኮ ፈወስን ብለው በዛ በተአምሩ
በጣም ኦቨርቴክን የሆኑበት ሁኔታ ነበረና ጌታ ነው እሱ አይደለም ዋናው ነገር እሱ አይደለም። ታምር ማድረጋቸው አጋንንት አስወጣታችሁ በራሱ ምንም ማለት አይደለም፣ ትልቅ ነገር አለ። ትልቁ በሰማይ መዝገብ ውስጥ ቦታ ማግኘታችሁ ነው። እና ትልቁ የእግዚአብሔር ልጅ መሆኑ በእግዚአብሔር መንግስት ውስጥ የገባ የሚሳተፍ የሚኖር ራሱን እዛ ውስጥ የሚያገኝ ሰው መሆኑ ነው ብሎ ሲያርማቸው ነው የምንመለከተው። እና በመሪና በተከታይ መካከል ያ አይነት ውህደት መኖር አለበት። አንድ መሪም ሁሌ የምለው ነገር ሊደመጥ፣ ሊታዘዙኝ፣ ሊሰሙኝ ይገባል የሚልበት አይነት ሁኔታ ሊኖር አይችልም። ሰዎችን ነው የሚመራው፣ ሰዎችን ነው የሚያገለግሉ እና ሰዎች የለም ይሄኛው ትክክል አይመስለንም የሚል መልስ የሚሰጡበት ወይም መልሰው ቻሌንጅ የሚያደርጉበት አይነት ሁኔታ ይኖራል። ወይም ደግሞ መሪው አካሄዱ፣ እምነቱ፣ ነገሮችን አተገባበሩ በእነሱ ግንዛቤ እና በእግዚአብሔር ቃል መስፈርት ታይቶ ትክክል ሳይሆን ያገኙት እንደሆነ እዛው ላይ እንዲቆም ቆም ብሎ እንዲያስብ በመሪነቱ ላይ ቆመው እንዳይንቀሳቀስ እንዳይሰራ ሊያደርጉ የሚችሉበት ሁኔታ ይኖራል። እንደዚህ በሚሆንበት ጊዜ ስራው ይተጓጎላል፣ ሰዎች እርስ በርስ ይጎዳዳሉ፣ የእግዚአብሔር መንግስት አይሰፋም፣ ስጋዊ የሆኑ ነገሮች ይገለጣሉ። እዛ ውስጥ እግዚአብሔርን የማያከብሩ ጽድቅን ፕሮሞት የማያደርጉ ቅዱሳንን የማያንጹ ነገሮች ይገለጣሉ እዛ ውስጥ እና ስለዚህ መሪነትን በምንመለከትበት ጊዜ ከመሪውና እነሱን ተከታይ ብቻ አድርጎ ከማየት አንጻር ብቻ አይደለም። በመሰረቱ አንዳንድ ጊዜ አንዳንድ ሰው የመሪነት ኃላፊነት ላይ ይቀመጣል እንጂ መሪ አይሆኑም። አንአይደንቲፋይድ የሆኑ ወይም ደግሞ በፖዚሽን አንተ ነህ መሪው ያልተባሉ ሰዎች መሪውን ጭምር የሚያሽከረክሩበትና መሪውን ራሱን ሸፍነው እነሱ መሪ የሚሆኑበት ሁኔታ እናገኛለን። እንደዚህ በሚሆንበት ጊዜ መሪው ወይ ካንፊደንስ የለውም፣ ወይም ካንፊደንስ ኑሮት ሊመራ አይችልም፣ ወይም በቂ መረጃ የለውም፣ ወይም በቂ ልምድ የለውም። ስለዚህ ሰዎች እሱን መሪያችን ብሎ ሊተማመኑ ወደማይችሉበት ሁኔታ ሊደርስ ይችላል። ስለዚህ አንድ ሰው ይህን ማወቅ አለበት። መሪ ተከታይም ያንን ድርሻውን ማወቅ አለበት እና በንድፈ ሀሳብ ላይ እና በጥሩ ተሞክሮ ላይ ያተኮረ መሪነትን ከእግዚአብሔር ቃል አንጻር ማሰብ በጣም ጥሩ የሚሆን አለዛ ችግሮች ይፈጠራሉ። የመሪነትና የተከታይነትን ድርሻ ላይ ያላወቅን እንደሆነ የተለያየ የመሪነት ንድፈ ሀሳብ አለ ብለህ ታስባለህ? አዎ፣ የመሪነት ንድፈ ሀሳቦች ብዙ አይነት ናቸው። ብዙ የመሪነት ንድፈ ሀሳቦች አሉ። ለምሳሌ ከቤተ ክርስቲያን አንጻር ያየን እንደሆነ አገልጋይ መሪነት የምንለው የራሱ ንድፈ ሀሳብ አለው። እንደገና ደግሞ ሲቹዌሽናል ሊደርሺፕ ወይም ሁኔታዎችን መሰረት ያደረገ ሊደርሺፕ የምንለው አለ። እንደየ ሁኔታው፣ እንደየ ቦታው፣ እንደየ አጋጣሚው ለውጦችን እያደረግን ያንን ጊዜ፣ ያንን አጋጣሚ፣ ያንን ሁኔታ መለወጥ ሀንድል ማድረግ ወደ ምንፈልገው አይነት ሁኔታ መለወጥ የሚቻልበትን አስተሳሰብ መነሻ አድርጎ ዋና መሰረት አድርጎ የሚሄድ የመሪነት ተሞክሮ አለ። ካሪዝማቲክ ሊደርሺፕ የምንለው አለ። ይሄ ሰዎችን በማነሳሳት ሞቲቬት በማድረግ በማቀጣጠል አዳዲስ ራዕዮችን በማምጣት ላይ የሚያተኩር የመሪነት አስተሳሰብ አለ። እንደገና ደግሞ ግብይታዊ መሪነት የምንለው ይሄ ትራንዛክሽናል የሚሆን በመስጠትና በመቀበል ላይ የተመሰረተ ይህን ከሰጠኝ ይህን እሰጥሃለሁ፣ ስለዚህ ያንን በማግኘቴ ይሄን አተርፋለሁ፣ እኔ ደግሞ ይሄን ስሰጠው እሱ ያንን ያተርፋል፣ ስለዚህ ከክልኝ ከክል አይነት በሆነ ሁኔታ የተመሰረተ የመሪነት ባህሪ አለ። በተለይ ይሄ በፖለቲካው ዓለም ውስጥ በብዛት ይታያል፣ በንግዱ ዓለም ውስጥ በብዛት ይታያል። እንደዚህ አይነት የመሪነት መስክ አለ። ትራንስፎርሜሽናል ሊደርሺፕ የምንለው አለ። በእሴቶች ላይ በቫሊዩስ ላይ የተመሰረተ
መሰረቱን የጋራ ጥቅም፣ የጋራ ግብ፣ የጋራ አሰራር፣ የጋራ ባህል አድርጎ የሚያይ እንደዚህ አይነትም አለ። ሌሎችም የመሪነት ንድፈ ሀሳቦች አሉ። ብዙ አይነት የመሪነት ንድፈ ሀሳቦች አሉ። ግን እዚህ ላይ መታወቅ ያለበት አንድ የመሪነት ተሞክሮ ውጤታማነቱ እና አዛላቂነቱ፣ አዋጭነቱ የሚፈተሽበት አንዱ መንገድ በንድፈ ሀሳብ ደረጃ የመሪነትን ተሞክሮ የሚያይበትና እንደገና ደግሞ በተሞክሮ ደረጃ በመሪነት ልምምዱ ውስጥ መሪነቱን የሚለማመድበት የስነ ምግባር ስታንዳርድስ ኤቲካል ስታንዳርድስ ወይም ኤቲካል ፊሎሶፊ የምንለው የስነ ምግባር አስተሳሰብ፣ አተያይ፣ ንድፈ ሀሳብ፣ የግብረ ገብ አስተሳሰብ፣ የግብረ ገብ ንድፈ ሀሳብ፣ እነዚህ ነገሮች። ሶስተኛ የሰዎቹ ማንነት ከዚህ ከባህሪ ጋር የተያያዘው። እነኚህ ሶስት መሰረታዊ ነገሮች በጣም ወሳኝ ናቸው በየትኛውም የመሪነት ተሞክሮ ውስጥ። ከነዚህ አንዱ የጎደለ እንደሆነ ለምሳሌ የስነ ምግባር አስተሳሰባችን፣ ፍልስፍናችን የተዛባ እንደሆነ የስነ ምግባር ግድፈቶች በየአካባቢው ይኖራሉ። ይሄ በሚኖርበት ጊዜ ስህተቶች ይፈጠራሉ። ስህተቶቹ ሰዎችን የሚጎዱ ወይም ደግሞ አንድ ወቅት ላይ የሚጠቅሙ ግን የሚያጠያይቁ ትክክለኛ አካሄድ ነው ወይ ትክክለኛ መንገድ ነው ወይ ብለን ጥያቄ ውስጥ የምናስገባው ይሆናል። ለምሳሌ ይሁዳን የተመለከትን እንደሆነ ከሐዋርያቱ መካከል መግደላዊት ማርያም ሽቷን በታየ ጌታ ራስ ላይ ስታፈስ ተቆጣ ይላል። የተቆጣበትን ምክንያት ሲናገር ይሄ ሽቱ አንድ ሰው ላይ ከሚፈስ ይልቅ ቢሸጥ ብዙ ድሆችን ይጠቅማል የሚል ሀሳብ እንደነበረው ይናገራል። ግን ከውጭ በኩል ስንመለከት ምንድን ይሄን ያሰኘ የሚለውን ወደ ውስጥ ገብተን ከግሉ ጋር ከግሉ ፍላጎት ጋር ሳናያይዝ ከውጭ ስንመለከት እውነትም ትክክል ይመስላል። አንድ ሰው ላይ ያንን ሁሉ ብዙ ዋጋ የሚያወጣ ሽቶ አፍስሶ ብዙ ገንዘብ ከማክሰር በገንዘብ ለውጦ ብዙ ችግረኞችን መርዳት የሚለውን የሚያስኬድ ይመስላል። ግን ይሁዳ ይሄን ሪሊ ያለው ለድሆች ተገዶ ነው? ከምን የተነሳ ሞቲቬሽኑ ምንድን ነው ብለን በምንጠይቅበት ጊዜ የራሱን ጥቅም መሰረት አድርጎ ነው። ግን የራሱን ጥቅም መሰረት አድርጎ ይነሳ እንጂ የራሱን ጥቅም የሸፈነው የከለለው በሌሎቹ ሰዎች ሌሎችን እንጥቀም በሚለው ነው። አሁን እዚህ ላይ ትልቅ የስነ ምግባር አስተሳሰብ አለ እና እግዚአብሔር ቃል ሲናገር ሌባ ነበረ ይላል። ስለዚህ ስዕል ብትስይ የይሁዳን ስዕል ብትስይ አንዱ የይሁዳ እጅ ሁል ጊዜ የብር ኮረጆ ውስጥ ገብቶ ነው የምታገኙ፣ ሌላው እጁ ደግሞ ወንጌል ይዞ ታገኘዋለሽ፣ ጽድቅ ይዞ ታገኘዋለሽ እና እዚህ ውስጥ ሲመነት ሲሰርቅ ታገኘዋለሽ፣ እዚህ ውስጥ ወንጌል ይዞ ወይም ጌታን ተከታይ መቶ ታየዋለሽ እና ሁለቱ እንዴት ብለው ነው አብሮ የሚሄዱት? አሁን ይሄ የስነ ምግባር ጥያቄ እንድናነሳ ያደርጋል። በምን አተያየት ነው ይሄ ሰው ከጌታ ጋር በኖረበት ጊዜ ሁሉ ሲሰርቅ የኖረው? የመጨረሻ ግቡንም በምንመለከትበት ጊዜ ጌታን ሸጠን የሚለው መጽሐፍ ቅዱስ የሸጠበትን ገንዘብ ስንመለከት በዛሬ ቫሊው በጣም ትንሽ ነው። በዛን ጊዜ ብዙ ዋጋ ሊኖረው ይችላል። መሬት ይገዛል፣ በዛን ጊዜ ገዝቶበታል። ግን የዚህ ሰው የስነ ምግባር ግንዛቤና ያንን የስነ ምግባር ግንዛቤውን እጅግ አጥብቆ የያዘበት ከዚህ ምንም ንቅንቅ አደርገኝም ብሎ ያሰበበት ስናይ ወዳጁን ጌታ ኢየሱስ ክርስቶስን እስከ መሸጥ ድረስ አምኖ የሄደበት ነው የምንመለከተው። ስለዚህ የስነ ምግባር ፍልስፍናችን ሁልጊዜ ወሳኝ ነው። አንድን ነገር ትክክል ነው ትክክል አይደለም፣ ያዋጣል አያዋጣም ብለን የምንመዝንበት ሁኔታ ማለት ነው። ስለዚህ እነኚህ ሶስት መሰረታዊ ምሰሶዎች ናቸው የስነ ምግባር፣ የሊደርሽፕ፣ የመሪነት ንድፈ ሀሳባችን፣ ፍልስፍናችን። አንደኛ የመሪነትን ተሞክሮ የምናይበት የምንፈጽምበት ሁኔታ፣ ሶስተኛ በዛ ሂደት ውስጥ ሁኔታዎችን ገበርን የሚያደርገው የስነ ምግባር ፍልስፍናችን። እነኚህ አንድ ላይ ሆኖ ነው አንድ መሪነት ጥሩ ነው
ጥሩ አይደለም። የሚታሰበው ውጤት አምጥቷል አላመጣም። እዛው ተሳታፊ የሆኑትን ሰዎች ጠጥዋን አልጠቀመም። ስለዚህ የጠቀመ ከሆነ እሰይ፣ ያልጠቀመ ከሆነ ሌሎች እርምጃዎች ወደ መውሰድ የሚያስወጣው ከዛ አንፃር ነው። በጣም የተለያዩ የመሪነት ንድፈ ሀሳቦች አሉ። አንድ ሰው በመሪነት ተሞክሮ ሂደት ተሳካለት ወይም ደግሞ ፍሬን አፈራ ወይም አቺቭ አድርገ ሊያስብለው የሚችለው መቼ ነው? እንግዲህ ይሄ አንድ መሪ በአንድ የመሪነት ኃላፊነት ላይ ተቀምጦ ይሄ ሰው ጥሩ መሪ ነው፣ ጥሩ ውጤት አምጥቷል፣ ጎሽ እግዚአብሔር ይመስገን የሚባልበት የሚመሰገንበት ሁኔታ መቼ ነው? እንዴት ነው ያን እንደሆነ ይሄ ሰፊና የሚያነጋግር ነገር ነው የሚሆነው። በዚህ በትራንስፎርሜሽናል ሊደርሺፕ ወይም በለውጠታዊ መሪነት አስተሳሰብ የሄድን እንደሆነ አንድ መሪ ጥሩ ውጤት አመጣ የሚባለው አንደኛ ድርጅቱን፣ የድርጅቱን ዓላማ ድርጅቱ በሚፈልገው ለምሳሌ ትርፋማ መሆንን የሚያመነሻ ያደረገ ድርጅት ከሆነ ትርፍ ያስገኘ እንደሆነ ነው። ነጋዴ ከሆነ ትርፍ ያስገኘ እንደሆነ አንድ እሱ መስፈሪያ ይሆናል። ሁለተኛ በዚህ የመሪነት ሂደት ውስጥ በዛ የመሪነት ተሞክሮ ተሳታፊ የሆኑ ሰዎችን ሁሉ ወደ ተሻለ ልምድ፣ ወደ ተሻለ ግንዛቤ፣ ወደ ተሻለ እድገት ያመጣ ሰዎችን የጠቀመ እንደሆነ ድርጅቱን ብቻ ሳይሆን በድርጅቱ ጥላ ስር ያሉ ሰዎችን የጠቀመ እንደሆነ ነው። ሶስተኛ በስነ ምግባር መለኪያዎቻችን ለክተ ነው የስነ ምግባር መለኪያዎቻችንን ሚዛን ማለፍ የቻለ እንደሆነ፣ ስህተት አልተሰራም፣ ይሄን ይሄን በጥሩ ሁኔታ አምጥተናል፣ ጎሽ እሰየው የተባለ እንደሆነ። አራተኛ አንድ ድርጅት ከአንድ ሁኔታ ተነስቶ ወደ ተሻለ ደረጃ ላይ ደረሰ፣ መሪው ውጤት አመጣ የሚባለው ወደፊት ሄዶ 5 ዓመት ሄዶ 10 ዓመት ሄዶ ሊደርስ ወዳለበት ደረጃ ደርሶ በድርጅታዊ ሁኔታ የሰፋ እንደሆነ ያደገ እንደሆነ የማይነቃነቅበት ወይም ስቴብል የሆነ ሁኔታ ላይ እየደረሰ እንደሆነ እንዲህ እንዲህ አይነት መለኪያዎችን ልንወስድ እንችላለን። ወደ ቤተ ክርስቲያን እንምጣ። ወደ እግዚአብሔር ቤት አንድ መሪ ተሳካለት ውጤት አመጣ ልንል የምንችለው በእግዚአብሔር ቃል መሰረት አንደኛ የመሪነት ተሞክሮም ሆነ ፍልስፍናው የእግዚአብሔርን ቃልና የእግዚአብሔርን መንግስት ማዕከል አድርጎ እየሄደ እንደሆነ ፈትሸን ነው ነው አይደለም። እግዚአብሔርና የእግዚአብሔርን መንግስት፣ የእግዚአብሔርን መንግስት ስራ፣ የእግዚአብሔርን ህዝብ ማዕከል አድርጎ እየሄደ መሆኑን አረጋግጠን በዚህ አንጻር ይህን ውጤት አምጥቷል ብለን አዎንታዊ ነገሮች አይተን ጎሻን እንደሆነ መሪውን ተሳክቶለታል፣ አገልግሎቱም ውጤታማ ሆኗል። ሁለተኛ ከየትኛው የመሪነት አውድ ውጭ የመንፈሳዊ መሪነት አውድ ጠንከር ያለ ጠባብ የሆነ መስፈርት የሚታይበት ነው። እንደ እግዚአብሔር ቃል ተመዝነን በቃሉ ሚዛን ላይ አልፈን እንደ እግዚአብሔር ቃል ተፈትሸን ፍተሻውን አልፈን መሄድ የቻልን እንደሆነ ነው የሚታየው። ስለዚህ ሚዛኑ ጠባብ ነው የሚሆነው። ይህን ያክል ተሳስቷል፣ ከዚህ መስፈርት ውጭ ሄዷል፣ እሰየው ሊባል አይችልም። የእግዚአብሔር ቃል የእግዚአብሔር ቃል፣ በዚያ መስፈርት ላይ ተመዝነን ሚዛን ደፍተን መገኘት አለብን። ስለዚህ በእግዚአብሔር ቃል ላይ ስነ ምግባራዊ የሆነ ግብረ ገባዊ የሆነ መጽሐፍ ቅዱሳዊ የሆኑ ልምዶች፣ ተሞክሮዎች ጎሽ በሚባል ሁኔታ ተፈጽመው ከሆነ አካሄዱ ነቀፋ የሌለው ሆኖ አግኝተን ከሆነ እሰየው። መሪውም መሪነት ለመስጠት ተሳክቶለታል፣ ሂደቱም ውጤታማ ፍሬያማ ወደ መሆን ደርሷል ልንል እንችላለን። ከዚህ አልፈን የእግዚአብሔር መንግስት አስፍቶ እንደሆነ ቅዱሳንን ሲጀመር ከነበራቸው የህይወት የተሞክሮ የልምድ የመንፈሳዊነት ደረጃ ፈቅ አድርጎ እንደሆነ አሳድጎ እንደሆነ
ሚስዮናዊ የሆነ የእግዚአብሔር መንግስት ተልእኮ አከናውኖ እንደሆነ አንድ ቤተክርስቲያን እዚሁ ተተብሎ እዚሁ ብቻውን እንደፈለገ ሆኖ እንዲኖር አይጠበቅም። መስፋት አለበት፣ መሄድ አለበት፣ ማደግ አለበት። ስለዚህ ሚስዮናዊ የሆነ ተልእኮን ተወጥተናል ወይ? የእግዚአብሔር መንግስት አስፍተናል ወይ? ህዝቡ ታንጿል ወይ? ህዝቡ የዛሬ 5 ዓመት 10 ዓመት ወደ ቤተክርስቲያኑ ሲጀመር ወይም ደግሞ በተወሰነ የራእይ ሂደት ውስጥ አችል ሊመታ የታሰበው ግብ ተመቶ ለውጥ ታይቷል ወይ ብለን መፈተሻ አቅርበን ይሄንን ያለፈ እንደሆነ የመሪነቱ ሂደትም ሆነ ተሞክሮ ውጤታማ ሆኗል እንላለን። ሌላ ደግሞ እግዚአብሔርን እና የእግዚአብሔርን እውነት በምንኖርበት አካባቢ በሰዎች ህይወት ላይ በባህሉ ላይ በአካባቢው ላይ ተጽዕኖ ማምጣት ችለን እንደሆነ ለምሳሌ የሐዋርያት ሥራ ምዕራፍ 1 ጀምሮ እስከ 5 በምንመለከትበት ጊዜ በዛን ጊዜ ወደ ወንጌል የመጡ ለእግዚአብሔር ቤት የፈለሱ ሰዎች ሁሉ ሐዋርያቱን ጭምር በየአቅጣጫቸው ሄዱ፣ ወንጌልን መስበክ ጀመሩና ሰዎች ይመጡ ነበር ይላል ወደ እነሱ። እና አንዳንዷን አኗኗራቸውን እያዩ ህብረታቸውን እያዩ በእነሱ መካከል የሚሆነውን መልካም ነገር እያዩ እዛ ህብረተሰቡ ውስጥ ገብተው አካል መሆን ይፈልጉ ነበርና ይጠይቁ ነበረ። እንዴት አብሮ እንጀራ እንደሚቆርሱ፣ እንዴት እንደሚጸልዩ፣ እንዴት ህብረት እንደሚያደርጉ ይህን እያዩ ብዙዎች ይጨመሩ ነበር። ይሄ ማለት ምን ማለት ነው? ከዛ 20-30-40-100 ሺህ ከነበሩበት 3000-4000 ከነበሩበት ከዛ ጥቂት ህብረተሰብ አልፎ በዙሪያው ያለው ሌላውን ህብረተሰብ በተጽዕኖአቸው ነክተውት ነበር። ስለዚህ ሰዎች ወደዛ ይሳቡ ነበር። ከነሱ የሚሸሹ የነበሩትን ያክል ወደ እነሱ የሚመጣ ብዙ ህዝብ ነበር። ስለዚህ አካባቢያችንን ኢንፍሉዌንስ አድርገናል ወይ? ይሄ መጠየቅ ያለበት ነው። እንግዲህ እዚህ ላይ የምንመጣ ብዙ ቢያልፍ ከልቤ ውስጥ ከቶ አይጠፋ ከዚህ የሚበልጥ ፍቅር የለ Zilenya skezalale Kizobe Bezugafe Bewe Toi ta fa Zilenya Zilenya